ጤነስተ ለን የኢትዮፊደል.com የድረገጽ መዝናኛ ዝግጅት ተከታታዮች ዛሬ አንድ የህግ ባለሙያ ነው ይዤላችሁ የቀረብኩት ተክለሚኬል አበበ ይባላል። እዚ ቶሮንቶ ካናዳ ውስጥ በርካታ ደንበኞችን ያገለገለ የሚገኝ የህግ ባለሙያ ነው። በተለያዩ የህግ ዘርፎች የሙያዊ አስተዋጽኦን እያደረገ ያለ ነው ለማህበረሰባችን። በቅርቡ የተለያዩ የኢሚግሬሽን ህጎች ተሻሽለዋል እዚ በካናዳ ኢሚግሬሽን በኩል እነሱ ላይ እንዲሁም ሌሎች እናንተ የኢትዮፊደል.com ተከታታዮች በተለያየ ጊዜ ኢንቦክስ ያደረጋችሁልን ጥያቄዎች አሉ። እነሱን ጥያቄዎች ይዘን እዚ አቶ ተክለሚኬል አበበ የህግ ባለሙያ እሳቸው ጋር ተገኝቼ እነዚህ ነገሮች ጠይቅላችኋለሁ። ከኢትዮጵያም ይሁን ከመላው ዓለም ወደ ካናዳ በተለያዩ መንገዶች መምጣት ይቻላል። እነዚህ መንገዶች ምንድናቸው? በቅርቡ የተሻሻሉ የካናዳ የኢሚግሬሽን ህጎች ለኛ ማህበረሰብ ምን ያህል ጠቀሜታ አላቸው? እንደ ሱፐር ቪዛ አይነት ደግሞ ወላጆችን ወደ ካናዳ የምናመጣበት ፕሮግራም አለ። እነዛ ፕሮግራሞች ምንድነው ጠቀሜታቸው? እነሱንስ ደግሞ በመናመለከት ግዜ መንጠቀቅ ያለብን ነገሮች ምንድነው የሚለውን ከተክለሚኬል አበበ የህግ ባለሙያ ጋር ትንሽ ቆይታ አደርጋለሁ። ከበድ ይለኛል አንተ ተያብኝ ከተላለው በጣም አመሰግናለን። አመሰግናለሁ ጆኒ። ethiopian.com ቃለ ምልልስ ለመስጠት ስለተባበረ ከመጣው ነው አመሰግነው። ያው የህግ ጉዳይ ታቃለ ኢሚግሬሽን ጉዳይ በተለይ ለኛ ኮሚኒቲ ለኛ ማህበረሰብ በጣም ሲሪየስ የሆነ ጉዳይ ነው። ከህልውናችን ጋር የተያያዘ ነገር ነው ማለት ይችላል። እና ብዙ በኢንፎርሜሽን በኩል በመረጃ በኩል በጣም ብዙ ክፍተቶች አሉ ኢሚግሬሽን አካባቢ። እሱን እንደው ክሊር ለማድረግ በተለይ ደግሞ በቅርቡ በኢሚግሬሽን አካባቢ ብዙ ለውጦች ተከስተዋል በአዲሱ የኢሚግሬሽን ሚኒስትር አማካይነት እነሱን አድሬስ ለማድረግ ነው። ከሁሉም በፊት ግን ያው ይህ ማህበረሰብ ስላንተ ትንሽ ቢሆን ማወቅ ይፈልጋል እና እስቲ ራስን አስተዋውቅ። እሺ፣ አመሰግናለሁ ጆኒ ድሉን ስለሰጠኸኝ። እኔም ተክለሚካኤል አበበ ሳህለማርያም እባላለሁኝ። ኢትዮጵያን የተወለድኩትኝ ነጌሌ ወረና ያደግኩትኝ አርሲ ነጌሌ ነው። በኋላ አዲስ አበባ ዩኒቨርሲቲ ገብቼ አራተኛ አመት የህግ ተማሪ ያለሁ በ93 አመተ ምህረት የተማሪዎች አመጽ ተነሳና በዛ ተሰድቼ ወደ ኬንያ ገባሁኝ። ከኬንያ በ2005 አመተ ምህረት በፈረንጆቹ ወደ ካናዳ መጣሁኝ እና ካናዳ በሮያል ሮድስ ዩኒቨርሲቲ ከዛ በኋላ ደግሞ በ ዩኒቨርሲቲ ኦፍ ብሪቲሽ ኮሎምቢያ የህግ ዲግሪን ተማርኩኝ እና ወደ ኦቶዋ መጥቼ እንዲሁ ማስተርስም ሰርቻለሁኝ በህግ። አንድ መጨረሻም እዚህ ቶሮንቶ መጥቼ አርቲክል ካደረኩኝ በኋላ የኦንታሪዮ ባር አሶሲኤሽን ወይንም የዚህ የሎ ሶሳይቲ ኦፍ አፐር ካናዳ ይባላል የሱ የጠበቆች ማህበር ወይም ጠበቆችን የሚያስተዳድረው ገቨርን የሚያደርገው ድርጅት ውስጥ እንግዲህ ላይሰንስ አግኝቼ ከ2014 መጨረሻ ጀምሮ ኤግዛክትሊ 3 አመት ሆነኝ ጥብቅና ስራ ላይ ተሰማርቼ እገኛለሁ ማለት ነው። ባጭሩ ታሪክ ይሄ ነው ጆኒ። ምን አይነት አገልግሎት ነው የህግ አገልግሎቶችን ሰጣቸው? በተለይ የምሰጠው 3 የህግ አገልግሎቶችን ነው ጆኒ። የቤተሰብ ህግ፣ የወንጀለኛ መቅጫ ህግና በዋንኛነት ደግሞ የስደተኞችን የተመለከተ ወይም ኢሚግሬሽን እና ሬፊጂ ህግን የተመለከተ ነው። ከፕራክቲስ ውስጥ ወደ 60-65% የሚሆነው የኢሚግሬሽን እና የሬፊጂ ህግን የተመለከተ ነው። 20% የሚሆነው የቤተሰብ ህግን፣ እንደዚሁ ደግሞ ሌላ 15% የሚሆነው የወንጀለኛ ጉዳይን በተለይ የዶሜስቲክ ቫዮለንስ የሚባለው በዚህ ሀገር ብዙ ጊዜ በባለትዳር ወይም ግንኙነት ባላቸው ሰዎች መካከል የሚፈጠሩ ግጭቶችን፣ ሴክሹዋል አሶልት ኬዞችን ሶፋር እንደዚህ አይነቶቹን ነው የሰራሁት። የቤተሰብ ህግ ደግሞ ከፍቺ ጋር የተያዘ ሰፓርሽ ልዩነት ጋር መለያየት ጋር በተያዘ እና የአክሰስ አንዳንድ ጊዜ ወላጆች ልጆቻቸውን የማየት መብት አላቸው፣ ልጆቹም ደግሞ የመታየት ከስተዲ ማን ያስተዳድር ልጆችን የሚለውን እሱን የተመለከተ ነው። በተለይ በብዙዎቹ ደንበኞች ያው ኢትዮጵያውያንና ኤርትራውያን አበሾች እንደመሆናቸው መጠን በተቻለ መጠን ብዙ እዚህ ሀገር እንደምታውቀው የህግ ሂደት በጣም ውድ ነው።
ጠበቃ ደንበኛ ይጂል ከራከር ሊቲጌት ላድርግ ካልክ በቤተሰብ ጉዳይ ለምሳሌ 20 30 ሺህ ዶላር በትንሹ ታወጣለ ማለት ነው። ስለዚህ ኮሚኒቲያችን እንዳይጎዳ በብዙ ውድ ባልሆነ መንገድ በርቅና በስምምነት በመግባባት እንዲያልቁ ለማድረግ በነሱ ነው ምረዳው። ከዛ ውጪ አብዛኛው አገልግሎቴ የስደተኞችን የተመለከተ እና የ ኢሚግራንትን ባጠቃላይ ስደተኞች ብቻም ላይሆኑ ይችላሉ እንዳልከው በጋብቻ የሚመጣውሉ በትምህርት የሚመጣውሉ በስኪልድ ኢሚግራንት ነው የሚመጣውሉ ለነሱ አገልግሎት መስጠት ነው። የሚታሰሩ ሰዎች አሉ ኤርፖርት ላይ ሲገቡ እዚም ከገቡ በኋላ በተለያየ ምክንያት ለምሳሌ ኢንፎርሜሽን በመደበቅ ምክንያት ወይንም የተሳሳተ መረጃ በመስጠት ምክንያት አንዳንድ ጊዜ ደግሞ በጋብቻ ቶሎ በመለያየታቸው ምክንያት ለ marriage of convenience ነው ያገባችሁ የተባሉ በእንደሱ አይነት ምክንያት የሚፈጠሩ ችግሮችን የተመለከቱ ደንበኞችን ነው በአብዛኛው ሪፕሬዘንት ማድረገው። በጣም ትልቅ ነገር ነው ለኛ ማበረሰብ የራሱን ቋንቋ የሚያውቅ የራሱን ባህል የሚያውቅ በባህሉ በቋንቋው የሚያስተናግደው እንደዚህ ባለሙያ ማግኔታችን ለኮሚኒቲው በጣም መታደል ነውና በቅርቡ ያው እንደሚታወቀው በጣም በርካታ ለውጦች ተደርገዋል በኢሚግሬሽን አካባቢ በተለይ ከቋሚ ነዋሪነት ጋር በተያያዘ እንዲሁም ከሲቲዝንሺፕ ከዜግነት ጋር በተያያዘ እነዚህ ለውጦች እንደው ላይ አንዳንድ ማብራሪያዎች እንድትሰጠን ነው። ትክክል ነህ ጆኒ። በተለይ ቋሚ ነዋሪነት ጋር በተያያዘ በጋብቻ የሚመጡ በስፖንሰርሺፕ የሚመጡ ሰዎች ከዚህ በፊት ሁለት አመት ድረስ አብሮ እንደሩ ምንድነው እሱ ብዙ ጊዜ በባል ሚስትን ከሌላ ሀገር ሲያመጣ ወይንም ሚስት ከዚህ ባልን ከሌላ ቦታ ስታመጣ አብዛኛውን ጊዜ የካናዳ መንግስት ያው የውሸት ሊሆን ይችላል አንዳንድ ጊዜ ሰዎች የውሸት ይጋቡና ይመጣሉ በሚል ምክንያት ያንን ለማስቀረት በሚል አንድ ሰው ከመጣ በኋላ ለሁለት አመት ያህል የግድ አብሮ መኖር አለበት በዛ በትዳር ውስጥ ካመጣው ስፖንሰር ካደረገ ሰው ጋር በትዳር ውስጥ መኖር አለበት መለያየት ወይ መፈታት የሚችለው ከሁለት አመት በኋላ ነው የሚል ህግ ነበረ። እነዚህ ይሄ ኮንሰርቫቲቭ መንግስቱ የባለፈው ካሁኑ መንግስት ያሁኑ ሊበራል ነው ስልጣን ላይ ያለው እንደምታውቀው ከነዚህ በፊት የነበረው መንግስት ያወጣው ህግ ነው እና ነበረ ግን ረጅም ጊዜ ይሄ ህግ ጭቅጭቅ አስነሳ ነበር። ምክንያቱም አንዳንድ ጊዜ ሰዎች በትዳር ይመጡና እዚህ ሀገር በትዳር ውስጥ እንደምታውቀው የተለያየ አለመስማማት አለመግባባት ሊፈጠር ይችላል እና በተለይ ደግሞ ሴቶች ላይ ይሄ ህግ ትልቅ ችግር ያስከትላል። ሰዎች ከመጡ በኋላ አቢዩዝ ሊደረጉ ይችላሉ። ብዙ ጊዜ ደግሞ እንደምታውቀው ከእንደኛ አይነት ሀገር የሚመጡ ሰዎች ወይንም ከሶስተኛው ዓለም በተለምዶ ከሚባለው የሚመጡ ሴቶች መብታቸውንም ስለማያውቁት ፍራቻም ስላለ የቋንቋም ሊሚቴሽን ስላለ ህጉንም ያለማወቅ ነገር ስላለ ሴትም ወንድም ሁለቱም ናቸው በአብዛኛው ግን ሴቶች አቢዩዝ ይደረጋሉ። ስለዚህ በትዳር ውስጥ አቢዩዝ ይተደረጋችሁም ቆዩ ማለት ነው ሁለት አመት አትፋቱም አትለያዩም ካልካቸው ሴቶችን በጣም እየተሰቃዩም እየተደበደቡም ችግር ውስጥም ሆነው እንዲሩ ማስገደድ ነው ማለት ነው። በዚህ ህግ ላይ ከፍተኛ ተቃውሞ ሲነሳ ቆይቶ አሁን የዛሬ 3 ወር አካባቢ መስለኛል ኦገስት ላይ መስለኛል ይሄ ህግ ተቀይሯል። ከዚህ በኋላ ማንንም ሰው ስፖንሰር ተደርጎ ከመጣ በኋላ ሁለት አመት የመኖር ግዴታ የለበትም። ያ ማለት ግን ጆኒ ማስተዋል ያለብህ አሁንም ቢሆን በፊትም አሁንም ህጉ እንደተጠበቀ ነው ማለትም አንድ ሰው አግብቶ የመጣው እዚህ ሀገር በሐሰት ለmarriage of convenience ወይንም marriage for the purpose of immigration to gain status እዚህ ሀገር የካናዳን status ለማግኘት ከሆነ አሁንም ቢሆን ሁለት አመት አይደለም ሶስት አመት አይደለም ከዛም በኋላ ሊያስጠይቅ ሊመረመር የሚችልበት ሁኔታ አለ። እሱ ኢን ፕሪንሲፕል እሱኛ ህግ እንደተጠበቀ ነው። የግድ ግን ሁለት አመት ቆይ የሚለው ነገር በፍጹም አይደለም። በረጋችን ላይ በዚሁ አጋጣሚ ካነሳ አይቀር ከጆኒ ከኢሚግሬሽን ጉዳዮች ውስጥ ወደ 10-15 ከመቶ የሚሆኑት ደንበኞቼ በእንደዚህ አይነት ችግር ውስጥ ያለፉ ሰዎች ናቸው። ይመጡና ብዙ ጊዜ ወይ ባሎቻቸው ሴቶቹን አቢዩዝ ያደርጓቸዋል እና ሴቶቹ የግድ መኖር አቅቷቸው ሸሽተው ይወጣሉ ወይም ደግሞ አንዳንድ ጊዜ ሴቶቹም ጭምር ባይዞች አሉ። ባል ያመጡና ባሎቻቸውን በተለይ ኮንትሮሊንግ የሚሆን ነው። ኦኬ አለማንቀሳቀስ አትጋባም አትወጣም የት ነው የምትውለው ወይም ስልካቸውን የመቆጣጠር ኦኬ ክሬዲት ካርዳቸውን ባንክ ስቴትመንታቸውን ገንዘባቸውን የመቆጣጠር እንደሱ አይነት ነገሮች በጣም አሉ በከፍተኛ ሁኔታ እና አንዳንድ ጊዜ ሰዎች ምናልባት መብታቸውን
አለማወቃቸው አንዳንድ ጊዜ ደግሞ በተለምዶ ውስጥ የተሳሳተ ኢንፎርሜሽን ያገኙና እንደዚህ ብታደርጊ ወይ እንደዚህ ብታደርግ ችግር ይፈጠርብሃል ያሳስሩሃል ያስባሩሃል ከዚህ ምን ነገር አለ አሁን ለምሳሌ ዛሬ ሳምንት አካባቢ መስለኛል የመጣ ክላያንቴ እንደዛ ብለው ነግረውታል ኦኬ ጠቁማ ለታስባርህ ትችላለች እዚህ ሀገር እንደውም ወረቀቱ ሁሉ ፈርም እናም ተብሏል አንደኛው በቃ ከዚህ ካንቺ ጋር ከተለያየውን ይወጣሉ ከዚህ ሀገር ብለ መፈረም አለብህ ምናምን ነገርና አንዳንድ ጊዜ ሰዎች መብታቸውን ሳያቁ ሲቀሩ ብዙ ፈን የሚመስሉ ነገሮችን ይሰራሉ ግን በህይወታቸው ላይ በጣም ከፍተኛ ኢምፓክት ያላቸው ነገሮች ስለዚህ እንዳልከው በቋንቋችን የሚናገር የህግ ባለሙያ ባካባቢያችን ካለ ስልካችንን በድግ አድርገን በመደወል ትክክለኛው መረጃና ህጉን ማግኘት እንችላለን ማለት ነው ጆኒ ሌላው እንግዲህ በዚህ በሲቲዝንሺፕ በማመልከት ላይ ጊዜው አጥሯል ረዝሟል ይሄም ለውጥ አለ አዲስና አሁን ፐርማነንት ሬዚደንት ሆነው ቋሚ ነዋሪ ሆነው ወደ ሲቲዝንሺፕ ለሚንደረደሩ ሰዎች ትንሽ የመስራች ነገር ይመስላል እናሱ ትክክለ እሱም በጣም በተለይ ይሄ ኮንሰርቫቲቭ መንግስት በመጣ ሰዓት ላይ የዜግነት ህግ ለውጦት ነበር በፊት የነበረው ህግ ለረጅም ጊዜ ካናዳ ውስጥ የፐርማነንት ሬዚደንት ወይም ቋሚ መኖሪያ ፈቃድ ወይም በተለምዶ አሜሪካን ሀገር ይሄ ግሪን ካርድ የሚሉት ሆልደር ሆነ ከቆየ ከሆንክበት ጊዜ ጀምሮ ለ3 አመት ያህል እዚያ ሀገር ከኖርክ ባለፉት 4 አመታት ውስጥ ማለት ነው ለ3 አመታት ያህል እዚያ ሀገር ከኖርክ ወይንም 1090 ቀን አካባቢ ማለት ነው 360 ሲደመር እንትን ተብሎ በ3 ሲባዛ ማለት ነው ያን ያህል ጊዜ ከኖርክ ለዜግነት ህግ ማመልከት ትችል ነበር ኮንሰርቫቲቮቹ ሲመጡ ግን ይሄን ህግ ቀየሩት አንደኛ ባለፉት 6 አመታት ውስጥ ለ4 አመት ያህል መኖር አለብህ እዚህ ሀገር ለ4 አመት ከ4 አመታት ውስጥ ቢያንስ 6ቱን ወር ታክስ መክፈል አለብህ የቋንቋ ህግ አመጡ ለምሳሌ በፊት የነበረው 54 አመት ከ18 አመት እስከ 54 አመት ባለው ጋፕ ውስጥ ብቻ ከሆነ ነው የቋንቋ ጥያቄ የምትፈተነው እንግሊዘኛ ማወቅ ወይንም የኖሌጅ ቴስት ስለ ካናዳ የምትጠየቀው በዛው ውስጥ ነበር ኮንሰርቫቲቮቹ ከመጡ በኋላ እስከ 64 አመት ድረስ አደረጉት ማለት ነው ሶ አሁን ሊበራል መንግስቱ ሲመጣ ግን ኖ በፍጹም ይሄን ቀንሷልና ብዙ ነገሮችን ለወጠ ለምሳሌ ኮንሰርቫቲቮቹ ፐርማነንት ሬዚደንት ኮንክበት ጊዜ ጀምሮ ብቻ ነው የሚቆጠረው የነበረው ተማሪ የነበርክበት ጊዜ ስደተኛ የነበርክበት ጊዜ ኮንቬንሽን ሬፊጂ ሆነ ዝም ብለ የቆየህበት ጊዜ ሁሉ አይቆጠርም ነበር አሁን ሊበራሎቹ ግን ወደ ድሮ ህግ መለሱት ማለትም አንድ ሰው ፐርማነንት ሬዚደንት ከመሆኑ በፊትም ያሉት ቀናት እስከ 365 እንደ ግማሽ ቀን አንዱ ቀን እንደ ግማሽ ቀን ይቆጠርና ለምሳሌ 2 አመት ከቆየ ኦኬ 730 ቀን ማለት ነው እንደ እያንዳንዱ በግማሽ በግማሽ ሲቆጠር 365 ቀን ይቆጠርልሃል ማለት ነው ስለዚህ እንደ 2 አመት እንደ 1 አመት ይቆጠርልሃል ሶ ፐርማነንት ሬዚደንት ኮንክበት ጊዜ በኋላ 2 አመት ነው መኖር የሚጠበቅብህ ማለት ነው ሶ እንደዚህ አይነት በጣም ስታያቸው ቀላል የሚመስሉ ነገር ግን በጣም ለብዙ ሰው ህይወት ሲሪየስ የሆነ ኢምፓክት ያላቸው ለውጦችን አመጣዋል ማለት ነው ሶ አሁን ባለው ህግ መሰረት አንደኛ ካለፉት 4 አመታት ውስጥ 3ቱን አመት ብቻ ነው እዚህ ሀገር መኖር የሚጠበቅብህ ሁለተኛ ታክስ ፋይል ማድረግ ያለብህ የ3ቱን አመት ብቻ ነው ከ4ቱ አመት ውስጥ ማለት ነው ሶስተኛ የቋንቋና የኖሌጅ ቴስት የሚያስፈልገው ከ18 አመት እስከ 54 አመት ላሉት ብቻ ነው ከ54 በላይ ላሉት ከ18 አመት በታች ላሉት አይጠበቅባቸውም በኮንሰርቫቲቮቹ ህግ መሰረት ለምሳሌ አንደሬጅ ልጆች ለዜግነት ለማመልከት የግድ ወላጅ ያስፈልጋቸው ነበር አሁን ግን ያ ህግ የግድ አይደለም በራሳቸው ለብቻቸው ማመልከት ይችላሉ በጣም ትልቁ ነገር ደግሞ እንዳልኩ ለምሳሌ ሰው እዚህ ሀገር መጥቶ ኮንቬንሽን ሬፊጂ ቢሆን ፐርማነንት ሬዚደንት እስኪሆን ድረስ 1 አመት 2 አመት ሊፈጅበት ይችላል ስለዚህ ያ ጊዜውም ይቆጠርለታል ነው ቱዋርድ ሲቲዝንሺፕ ማለት ነው ሶ እንደዚህ አይነት ለውጦች መጥተዋል በጣም ደስ የሚል ነው ጆኒ እንግዲህ በኢትዮጵያ የሚሆን በአለም ዙሪያ ያሉ ኢትዮጵያውያን ወይም ከአሜሪካ የሚሆን ከየትኛው በአለም ዙሪያ ያሉ ወደ ካናዳ ሊመጡ የሚችሉባቸው መንገዶች ምንድናቸው እሱ ላይ አንዳንድ ጥቆማዎችን ብትሰጥ ጥሩ ጥያቄ ነው ብዙ ኦፖርቹኒቲዎች አሉ ጆኒ ኦፍ ኮርስ ከሀገር መውጣትን እያበረታታሁ አይደለም ዞሮ ዞሮ ምልክ ሀገር መውጣት ብዙ ጠቀሜታ አለው ለሀገራችንም ቢሆን ዛሬ ጠዋት ይሁን ትላንትና ያየሁትኝ ዜና 4 ቢሊዮን ዶላር አካባቢ ነው አይደለም የኢትዮጵያውያን ዳያስፖራ ከወደ ሀገር ውስጥ የላኩት አይ ቲንክ 4 ቢሊዮን የሚሆነው ሬሚታንስ በህጋዊ መንገድ የገባ መሰለኝ አይ ቲንክ ከቡና የበለጠበት
ጊዜ ሁሉ ነበር መሰለኝ በቡና ከመናገኘው ገቢ ኢትዮጵያ ማለት ነው። ሶ ይሄ ሁሉ ተቀምጣ አለው አገራችን ደሃነች በተለያየ ምክንያት ደምታቀው ነሰርሊ በተፈጥሮ ደሃ ሆና ሳይሆን ግን ባስተዳደር ሜሊ ባስተዳደር ችግር ምክንያት ማለት ነው። ያ ከሆነ ሌላ ቦታ ሄዶ ሰርቶ ለቤተሰቦቻችን ገንዘብ መላኩ አይ ቲንክ ትልቅ ለሀገራችን ይጣቀማል ለቤተሰቦቻችን ይጣቀማል ለጎረቤቶቻችን ይጣቀማል። ሶ ወደ ካናዳ ለመምጣት በተለይ የካናዳ መንግስት የኢሚግሬሽን ኦፊሻል የሆነ ዌብሳይት አለ cic.gc.ca ነው። ምናልባት ዌብሳይት ላይ ጆኒ ልታሳየው ትችላለ። CIC Canadian Citizenship and Immigration Canada ይባላል ድሮ አሁን ተለውጧል ኢሚግሬሽን ሬፊጂ ኤንድ ሲቲዝንሺፕ ካናዳ ተብሏል IRCC። ሶ ዌብሳይቱ ግን እንዳለ ነው cic.gc.ca ይባላል። እሱ ላይ ኤክስፕረስ ኤንትሪ ፕሮግራም ይባላል ኤክስፕረስ ኤንትሪ ፕሮግራም ፕሮቪንሺያል ሎሚኒ ፕሮግራም ይባሉ አሉ። በየፕሮቪንሶቹ ኮታ ይሰጣቸዋል እና ከሚሰጣቸው ኮታ ውስጥ በፕሮቪንስ ደረጃ ነው የሚመለምሉት ማለት ነው። አብዛኛው ኢሚግሬሽን በህገ መንግስቱ መሰረት ፌደራል መንግስቱም የፕሮቪንስ መንግስቱም ጁሪስዲክሽን ስልጣን ነበራቸው ግን የፌደራል መንግስቱ ነው ተቀሎ ሶፋር የኢሚግሬሽን ጉዳይ የሚሰራው የሚያከናውነው ማለት ነው። ሶ አብዛኛውን የኢሚግሬሽን ሂደት ወደዚህ የሚገቡበትን ነገር የሚወስነው ፌደራል መንግስቱ ነው ግን ለፕሮቪንሶቹም የተወሰነ የኖሚኒ ፕሮግራም ለእያንዳንዱ ለኩቤክ ለአልበርታ ለኦንታሪዮ ለማኒቶባ ሰጥቷቸው የተወሰነ ሺ ያስገባሉ ማለት ነውና የፕሮቪንሺያል ኖሚኒ ፕሮግራሞች አሉ የካናዲያን ኤክስፒሪየንስ ክላስ የሚባሉ አሉ። እዛ ዌብሳይት ላይ cic.gc.ca ላይ ቢገቡ የኤክስፕረስ ኤንትሪ ፕሮግራም የሚለው ላይ ብዙ ለኛ ሀገር ኢትዮጵያን የማያውቁት በተለይ ስኪልድ የሆኑ ሰዎች ኤሌክትሪሺያንስ ሊሆኑ ይችላሉ ኢንጂነርስ ሊሆኑ ይችላሉ ነርሶች ሊሆኑ ይችላሉ ሊጠቀሙባቸው የሚችሏቸው ፕሮግራሞች አሉ። እሱን እንዲያመሳክሩ ነው በተለይ የማሳሰበው ማለት ነው። ከዛ ውጪ ግን ስፔሲፊክ የሆነ ጥያቄዎች ካሉ ዝግጁ የሆኑ ሰዎች ካሉ እንዳልኩ እኛም አለን ሌሎችም የካናዳ ሎየሮች አሉ እነሱን ኮንታክት አድርጎ መረጃ መውሰድ ይቻላል። በተለይ ከዚህ ፕሮግራም ውስጥ እንግዲህ ወደ ካናዳ በዚህ በዘንድሮ አመት የኢሚግሬሽን ሚኒስትሩ አህመድ ሁሴን እንደምታውቀው ሶማሊያዊ ነው ጓደኛችን ነበር ባንድ ወቅት እና ሲመረጥም አብረን ራት ምናምን በልተና ሴሌብሬት አድርገናል የኢትዮጵያ ሬስቶራንት። ኢትዮጵያን የሚወድ ሰው ነው በጣም ቀና ሰው ነው ጠበቃ ነበርና ወደ 310,000 ኢሚግራንት በ2018 እንደሚገቡ ነው። በ2017 300,000 ነበር በ2017 18ው በሚመጣው አመት ወደ 310,000 በ2019 ደግሞ ወደ 330,000 ይሁንና በ2020 ወደ 340,000 ኢሚግራንቶች ለማስገባት ነው እቅድ ያላቸው። በሚቀጥሉ 3 አመታት ወደ 1 ሚሊዮን ኢሚግራንት ሲገባሉ ተብሎ ይጠበቃል ማለት ነው። አብዛኛውን ከዚህ ውስጥ የሚይዘው የስኪልድ ኢሚግራንት ወይም ኢኮኖሚክ ኢሚግራንት የሚባለው ነው። ወደ 55 እስከ 60% የሚሆነውን እሱ ነው የሚይዘው። ቅድም ያልኩ በስኪልድ ኢሚግራንትነት በፕሮቪንሺያል ኖሚኒ ፕሮግራም በካናዲያን ኤክስፒሪየንስ ክላስ በስኪል ትሬደሮች ይሄ ፕላምበርስ ኤሌክትሪሺያንስ የእርሻ ሰራተኞች እና እነሱን ጠቅሎ ማለት ነው። ከዛ የፋሚሊ ነው ከፍተኛ ሁለተኛውን የሚይዘው ደግሞ በቤተሰብ እናት አባት አያት ባል ሚስት ልጆችን የማምጣት ፕሮግራም ማለት ነው። ከዛ ሶስተኛው ወደ ካናዳ መግቢያው ደግሞ የዚህ ስደተኞችና የኤችኤንዲሲ ሁማኒቴሪያን ኤንድ ኮምፓሽኔት አፕሊኬሽን የሚሉት ነው ማለት ነው። ኤችኤንዲሲ ብዙም ለኛ አይሰራ ማለት እዚህ ካልመጡ ሰዎች እዚህ ሀገር ካልሆኑ በስተቀር ማለት ነው። ከኢትዮጵያ ሆነ ኤችኤንዲሲ ማመልከት ብዙም አይሰራም። ሶ የሬፊጂ ፕሮግራሙ ነው ማለት ነው አብዛኛው ኢትዮጵያን እየተጠቀሙበት ያለው። አሁን ያው እንግዲህ እንደምናውቀው በአሜሪካ ፕሬዚደንት ትራምፕ ሳቸው ከተመረጡ በኋላ ያው ብዙ ለኢሚግራንቶች ወይም ለስደተኞች አስቸጋሪ ሁኔታዎች እየመጡ ነው ህጉ እየተቀየረ ነው በዛም ያሉ ኢትዮጵያውያን ወደዚህ ወደ ካናዳ የመምጣት አዝማሚያ ያሳዩ ነው አብዛኞቹም እየመጡ ነውና ምንድነው ለነሱ ያለ ምክር እንደ ህግ ባለሙያ? በጣም ቆንጆ ጥያቄ ነው። በኔ ፕራክቲስ ራሱ ብዙ ኢትዮጵያውያን ኤርትራውያን ከአሜሪካ በከፍተኛ ቁጥር ይገባሉ በተለይ በኩዌክ በኩል በሞንትሪያል እና በማኒቶባ ዊኒፔግ በኩል ይገባሉ። ከዛም ውጪ ዘመድ ያላቸው የዚህ በአሜሪካና በካናዳ መካከል ያለ የሴፍ ثيرድ ካንትሪ አግሪመንት የሚባል አለ በሱ አማካኝነት የሚገቡም አሉ።
ሶ እንግዲህ አሜሪካ የአሜሪካንን የስደተኞች ህግ በደንብ አላውቀው ግን እንዳልከው አሁን ባለው ሁኔታ የትራምፕ መምጣት ትንሽ ያወሳሰበው ይመስለኛል። ደግነቱ ካናዳ ህጎን ትንሽ ላላ አድርጋ በድንበር የመጡትን ሰዎች የተቀበለቻቸው ነው። ምን ያህል ጊዜ ይቆያል ይዘልቃል ይሄ ነገር አይ ዶንት ኖ። ግን አሜሪካ ውስጥ ለረጅም 10 11 አመት 13 አመት ድረስ የቆዩ ልጆች መጥተዋል ለጋራ አሁን ለምሳሌ ያለ ስታተስ ወይም ደሞ የተወሰነ ጊዜ ሲከራከሩ ይቆዩና አንድ ክላይንት አለኝ ከ20 አመት በላይ ከ25 ከ26 አመት በላይ የቆያቸዋል ይብንም ያለ ምንም ስታተስ ማለት ነው የመጣ ትልቅ ሪሊፍ ነው ራይት ያለ ስታተስ ተደብቀ ከዛሬ ነገ ያዙኝ ይሄ ICE የሚሏቸው የአሜሪካ ኢንላንድ እንትኖች ኢንፎርስመንቶች አሉ መሰለኝ እነሱን ተሸማቀ ተደብቀ የሚኖር ሰው ካናዳ መጥቶ በነጻነት ደረቱን ነፍቶ ይኖራል። በዚህ ረገድ በጣም ካናዳን በደግራችን ለማመስገን ወዳለሁኝ በመቀበል ብቻ አይደለም እንግደረገራ ለጠብቆችም ከፍሎ ብዙዎቹ የኛ ክላይንቶች መንግስት ነው የሚከፍልላቸው ክፍያውን በሊጋል ኤድ ማለት ነው በኦንታሪዮ በተለይ እንደዛ ነው እንደምታቀው ሼልተርም ሰጥተው ሶሻል አሲስታንስ ዌልፌርም ኦኬ 300 400 ዶላር የኪስ ገንዘብ ሰጥተው የቤት ክራይም ከፍለው ያኖራሉ። እና ትልቅ ይሄ ነገር ላይዘልቅ ላይቆይ ይችላል ብዙ ጭቅጭቅ አለ ካናዳ ውስጥ አሁን ትልቅ ጭቅጭቅ እየጫረ ነው ለምን እንደው ቦርደሩ ተከፍቶ ሰዎች እንዲገቡ የተፈቀደው የሚል ከፍተኛ ጫና አለ። በተለይ ምርጫ አካባቢ ሲቀርብ የመንግስት ፖሊሲ ሊለወጥም ይችላል ኮንሰርቫቲቭዎቹ በተለይ እና አንስተው ይጨቃጨቁበት በተለይ ኢንዲፒዎቹም እና እስከመቼ ሊቆይ ሊዘልቅ እንደሚችል ስለማይታወቅ አይ ቲንክ በተለይ አሜሪካን ያሉ ወገኖቻችን ይሄንን እድል ቶሎ መጠቀም አለባቸው። በቀጣዮቹ ጥቂት ወራት አሜሪካ ውስጥ ያለው ጣፈንታቸው መስመር ማይስ ከሆነ ወይም ስታተሳቸውን ሬጉላራይዝ ማይደረግላቸው ከሆነ ባስቸኳይ ይሄ መንገድ ሳይዘጋ ይሄ ካናዳው ቢጠቀምበት ጥሩ ነው የሚል እምነት አለ ጆኒ። እንግዲህ ሲመጡ አንድ አንድ መጠንቀቅ ያለባቸው ነገሮች አሉ። አሜሪካና ካናዳ ኢንፎርሜሽን ይለዋወጣሉ እዛ ያሉ ዜጎች በተለይ ይሄ ባዮ ምንድነው ፕሮፋይል የሰዎች ኢንፎርሜሽን ወዲያው ነው ላይክ ስም ዴት ኦፍ በርዝ ጾታ የትውልድ ሀገር ፓስፖርት ነምበር ምናምን እነሱን ቶሎ ይለዋወጣሉ። የሬፊጂ አፕሊኬሽን ኢንፎርሜሽናቸው በፍጥነት ላይ ይለዋወጥ ይችላል። ስቲል አልቲሜትሊ ግን መጠየቅ ይችላሉ ካናዳዎቹ ከአሜሪካ አሜሪካኖቹም ከካናዳ ሊያገኙት ይችላሉ። ሶ በተቻለ መጠን ከአሜሪካ የሚመጡ ክላይንቶች ታሪካቸው ኮንሲስተንት ቢሆን ቆንጆ ነው። ኤግዛክትሊ አሜሪካ ያቀረቡትን ታሪክ እዚ ምን በተለያየ ምክንያት ሰዎች ታሪካቸው ሊስተካከል ይችላል። አሜሪካን ሀገር ለምሳሌ አንድ ጊዜ አሁን አንዱ ትልቅ አሜሪካን ብቻ ከአሜሪካ የሚመጡ ስደተኞች ብቻ አይደሉም ጆኒ ኢቭን በካናዳ በቀጥታ በኤርፖርት የሚገቡ ስደተኞችም የሚያጠፉት ትልቅ ስተት ነው። በተለይ ከአውሮፓ የሚመጡ ስደተኞች የሚያጠፉት ትልቅ ስተት ነው። አንድ ጊዜ ውጭ ሀገር ለመውጣት ስትል የተለያየ ያላገባ ሰው አገባው ይላል ለምሳሌ ኦኬ የቪዛ መታገኘ ቪዛ አይሰጥም ማለት ለስደት መጥቶ ሊቀር ነው የሚል ጥርጣሬ ካለ ቪዛ አይሰጥም ማን መንግስት። ስለዚህ ቪዛ ለማግኘት ስትል አንድ ጊዜ የውሸት ኢንፎርሜሽን ሰጥ ይችላል ያላገባው ሰው አግብቻለሁ ይላል እድሜው 18 የሆነው ሰው 28 አመት ነው ይላል ዲግሪ የሌለው ሰው ዶክተር ነኝ ለኮንፈረንስ ነው የሚመጣው ይላል ያሎንከው ነኝ ትላለ ልጆች የሌላቸው ሰዎች ልጆች አሉ ይብሉ ይመጣሉ that is okay ምንም ችግር የለውም። ግን ያንን ኢንፎርሜሽን በተቻለ መጠን እዚ ከመጣ በኋላ እነተኛውን ኢንፎርሜሽን ማቅረብ አለበት ማለት ነው። ኦኬ እዚ አንድ ጊዜ ሰዎች አይ አንዴ እዛ ስለተናገርኩኝ ነው በዛው ካፈርኩ አይመለሳይ ብለው በዛ ይቀጥሉበታል። ከዛ በኋላ በጣም አስቸጋሪ አጣብቂኝ ውስጥ ይገባሉ። ብዙ ጊዜ ኢቭን አጌንስት ሎየርስ አድቫይዝም ነው የሚሉት አንድ ሎየር ሆነ ተውሄን አታድርጉ እንድል ያልካቸው አንድ ሰዎች ከጠበቃው ምክር ይልቅ የሌላ የመንገደኛውን የሰውን ምክር ይሰሙና በዛ ይገፉበታል ትልቅ ችግር ውስጥ ይገባሉ። አንድ ጊዜ ደግሞ የሚያሳስተው ነገር ምን መሰለ አንድ ሰው በዛ መንገድ ሄዶ ከተሳካለት ሁሉም በቃ ሁሉ ጊዜም እንደዛ ይመስላቸዋል ሰዎች። ስተት ነው ማለት አንድ ሰው ሲሳካለት ነሰርሊ ትክክል ስለሆነ ላይሆን ይችላል ይተሳካለት በድልም ሊሆን ይችላል አንድ ጊዜ ቀናዳኛ ማጋጥሞት ሊሆን ይችላል። ያ ማለት ግን ሁሉ ጊዜ እንደዛ መደረግ አለበት ማለት አይደለም። ሶ ትልቁ መከራው ምክር በተቻለ መጠን ታሪካቸው ተመሳሳይ ይሁን ባት መጀመሪያ የሰጡት ታሪክ ግን ስተት ከሆነ ኦኬ ለምሳሌ አንድ ጊዜ ከኤርትራ የመጡ ስደተኞች ቻንሳቸው በጣም ሰፊ ነው ከኢትዮጵያ ስደተኞች ይልቅ ተቀባይነት ማለት ነው። ስለዚህ ያለ መጠቀም ሲሉ አንድ ሰዎች ኤርትራ ይነን ይላሉ
ሶ ካናዳ ውስጥ ከመጡ በኋላ አንዱ ትልቁ ቻሌንጅ አሁን ኤርትራይ ነኝ ካሉ በኋላ ኤርትራይነታቸውን የሚያረጋግጥ ዶክመንት ማግኘት ግን አስቸጋሪ ነው። ራይት በር ሰርቲፊኬት የለም፣ አይደንቲፊኬሽን የለም፣ የትምህርት ማስረጃዎች የሉም ወይ ምስክሮች የሏቸውም። አስቸጋሪ ነው። ስለዚህ ኖ ጀስት ከዚህ በፊት እኔ በዚህ ምክንያት ፕሬሸር ተደርጎብኝ ወይ መስሎኝ ተሳስቼ ሮንግ አድቫይስ አግኝቼ እንደዚህ ብያለሁ። ትክክለኛው አይደንቲቲ ግን ይሄ እንደዚህ ነው። ኦኬ ከዚህ በፊት ከበደ ነኝ ብዬ ነበረ፣ የለም እኔ ግን ተክለሚካኤል ነኝ ይላሉ። እንደዚህ አይነት መልኩ የመጡ ክላያንቶች የኔ ራሱ አሉ። አሁን ተቀብለዋቸው ጨርሰው ጀስት ላይፋቸውን እየጀመሩ አሁን ሁለት ልጆች አሉኝ ከኢትዮጵያ የመጡ ሲመጡ ያሉኑትን አትሌት ስም ይወጣል። ለምሳሌ ይመጣል አንድ ጊዜ ኦኬ ሯጭ ነኝ ወይ ዘፋኝ ነኝ ወይ ታዋቂ ነገር ነኝ ብለው ይመጡና ዋንስ ከመጡ በኋላ ግን በፍጹም ያን ያሉኑትን ነገር ይዘው እኔም አልወክላቸውም ማለት ነው። እውነተኛ አይደንቲቲያቸውን ነው። ምክንያቱም ለእኔ ማኔቲካል ነው ይሄ ነገር። ስለዚህ ጋይስ ኦኬ እውነተኛ አይደንቲቲያችሁ ማን ነው? ይሄኛው ነው። ኦኬ እውነተኛ አይደንቲቲያችሁን የሚያሳይ ማስረጃ ከሀገር ቤት አንጡ። ላይክ በር ሰርቲፊኬት ሊሆን ይችላል፣ የቀበሌ መታወቂያ ሊሆን ይችላል፣ የትምህርት ማስረጃ ሊሆን ይችላል። እነሱን ያመጣሉ። ዋንስ ከመጡ በኋላ ኖ ጀስት ታሪካቸውን በስነ ስርዓት ተሰናድቶ ኦርጋናይዝ ተደርጎ ይገባል ማለት ነው። ኦኬ የገባሁት በዚህ ስም ነው፣ ነገር ግን እኔ ይሄን አይደለሁም። ይሄን ያደረኩትኝ አገሬ ውስጥ ችግር ስለገጠመኝ ልታሰር ስለምችል ልገደል ስለምችል ህይወቴን ለማትረፍ ስል ብቻ ነው የተጠቀምኩትኝ። ትክክለኛው ማንነቴ ግን ይሄ ነው ይላሉ። ኢሚግሬሽን ባለስልጣናት በጣም ዴ አር ሃፒ ዩ ኖ አስ ሎንግ አስ ዩ አር ኦነስት ክሬዲብል የሆነ ታሪክ እስከነገርካቸው ድረስ በጣም ኦነስት ናቸው። ሶ ትልቁ አደራ ምለው ታሪካቸው ኮንሲስተንት ይሁን ባት የተሳሳተ ታሪክ ከዚህ በፊት ከሰጡ ግን ያን ማስተካከል አለባቸው። አፕዴት ማድረግም አለብህ አንዳንድ ጊዜ ታሪክህን። አንዳንድ ጊዜ ደግሞ ፕሬዠር ማለት ለምሳሌ እኔ አሁን እኔን ታሪክ ብነግርህ ከኬንያ ስወጣ እኔ አልታሰርኩኝም። ኢትዮጵያ ታስሬ አላውቅም ራይት በግሌ ግን ኬንያ ስንገባ አየህ ፕሬዠር አለ። እንዴ ታስሬያለሁ ካላልክማ የሆነ እና በጣም ትልቅ አጣብቂኝ ውስጥ ነበርኩኝ ማለት ነው። ኦኬ ደግነቱ ታስሬያለሁ የሚል ነገር ሳልናገር ነው። ጀስት ቤተሰቦቼ ታስረዋል ራይት፣ ወንድሜ ታስረዋል፣ እናቴ ታስራ ነበረ። ስለዚህ የእኔ በቂ ስትሮንግ ታሪክ አለኝ። ግን ከፍተኛ ፕሬዠር ነበረ ራይት ታስሬያለሁ እና ያን ጊዜ አሁን በቀጥታ ካናዳ መጥቼ ቢሆን ኖሮ ታስሬ ያለው ብዬ ልዋሽ እችል ነበረ። ያለው ፕሬዠር በጣም ከፍተኛ። ታስሬ ያለው ካላልክ ጥገኝነት የምታገኝም አይመስላቸውም አንዳንድ ሰው። ኖ ዛት ኢዝ ቶታሊ ሮንግ ነው። ውስጡን አሉ መንደር በልምድም በምናምን የሚያውቁ ሮንግ ነው። በተለይ ካናዳ ትረሽሆልዱ ዝቅተኛ ነው። አንድ ሰው ስደተኛ ለመሆን ኢዝ ዘር ሲሪየስ ፖሲቢሊቲ ዛት ኢንዲቪዥዋል ኢዝ ጎይንግ ቱ ቢ persecuted if he or she returns to Ethiopia ማለት ወደ ኢትዮጵያ ቢመለስ ያ ሰውዬ ሊጨቆን ሊጠቃ ሊደበደብ ወይ ሊታሰር የሚችልበት ሲሪየስ የሆነች ፖሲቢሊቲ አለች ወይ የሚል ነው። እሱ በጣም ዝቅተኛ ስታንዳርድ። መታሰር የለበትም፣ መደብደብ የለበትም፣ መፈንከት የለበትም፣ መቁሰል የለበትም። ቤተሰቦቹ ላይ በደረሰ ችግር ሊሆን ይችላል፣ እናቱ ላይ፣ አባቱ ላይ፣ ወንድሙ ላይ ልክ እንደኔ ማለት ነው ሊሆን ይችላል እና በራሱ በጓደኞቹ ላይ ሊሆን ይችላል። ለምሳሌ በእኛ ጊዜ የተማሪዎች አመራር የነበሩት ልጆች ታሰሩ። ሶ የግድ እኔ እስክታሰር መጠበቅ የለብኝም። ኦኬ ጓደኞች ከታሰሩ በቂ ነው። ሶ ሌላው ጆኒ ምንድን ነው፣ ሰዎች ታሪካቸውን ማጋነን የለባቸውም። የሆነው ብቻ በቂ ነው። ልጅ የሆነው ነገር እነሱ በቀጥታ መቁሰል ኦኬ ቶርቸር መደረግ የለባቸውም። አንዱ ትልቁ ያለው ሚስኮንሰፕሽን በእኛ ኮሚኒቲ ውስጥ እሱ ነው። ላይክ ሁሉም ሰው ድራማቲክ የሆነ ታሪክ ኖ ጀስት ማስፈራሪያ፣ ዛቻ ብቻውን በቂ ነው፣ በቂ ሊሆን ይችላል። ሬፊጂ ሎ ፎርዋርድ ሉኪንግ ነው። ኦኬ ወደፊት ማለት ነው። ኢን ዘ ፓስት ለደረሰበት ጥቃት ሽልማት ወይም ካሳ አይደለም ሬፊጂ ህግ ማለት ፕሮቴክሽን ማለት። ወደፊት ይሄ ሰውዬ ቢመለስ አገሩ ቢገባ ጥቃት ይደርስበታል ወይ ነው። ሶ ያለፈውን የምታነሳው እንደ ማስረጃ ነው፣ ወደፊት ለሚደርስብኝ ነገር እንደ ማስረጃ ነው እንጂ ለዛ ሽልማት አይደለም። ሶ በተቻለ መጠን ማስረጃዎችን ማሰባሰብ። አንዳንድ ጊዜ የምትንቃቸው ማስረጃዎች በጣም ጠቃሚዎች ናቸው። ለምሳሌ አንድ ሰው ነጋዴ ከሆነ እና ከታክስ ጋር በተያያዘ አሁን አንድ ክሊያንት ነበረኝ በቅርቡ ከተጫነው ይሄ የቀን ግምት ታክስ ጋር በተያያዘ ነው አሳይለም የጠየቀው። ብዙ ምንም ፖለቲካ ውስጥ አልገባም። የሰማያዊ ፓርቲ አባለኝ አላለም። የአንድነት እንደዚህ ሆኜ ሰልፍ ወጥቼ ምንም አላለም። ኖ ጀስት እኔ ነጋዴ ነኝ፣ ቢዝነስ ማን ነኝ፣ ጥሩ ኑሮ ኖር ነበረ፣ ነገር ግን ከዚህ ከታክሱ ጋር በተያያዘ ትንሽ ችግር አደረሱብኝ፣ ይኸው አሁን መጥቼ ዘላለ። ሶ ችግር ከደረሰበት ከታሰረ ለምሳሌ
የሲፒኦ ገንዘብ የተከፈለበት በዋስ ኮነ የተለቀቀው ያሰውዬ ሪሲቶች ኦኬ ገንዘብ የተከፈለባቸው የሜምበር ኮኑ የፖለቲካ ፓርቲ ሜምበሮች ኮለ ምሳሌ የሪሲቶች ደረሰኞች በጣም አሁን ሰማያዊ ፓርቲን በተመለከተ አይደንቲፊኬሽን አይሰጥም ለአባላቱ አሁን ከጀመረ አላቀ ሶ አንዳንድ ጊዜ አንዳንድ ሰዎች አይደንቲፊኬሽን ካርድ ይዘው ይመጣሉ ያስተት ነው ማለት ቦርዱ ያለው መረጃ መታወቂያ እንደማይሰጥ ነው ስለዚህ ማረጋገጫ መንገድ ሌላ ምንድነው ሜቢ ደብዳቤ ሊሆን ይችላል ፎቶግራፎች ሊሆን ይችላል ኦፊስ ውስጥ ሄደህ ተነሳው ወይንም ደግሞ ሪሲቶች ገንዘብ የከፈልክበት መዋጮ ማለት ነው ወይ ቲሸርቶች ሊሆን ይችላል ለምሳሌ ኦኬ አንድ ክላያንት ለምሳሌ እዚህ በቅርቡ ካስቸኳይ ጊዜ አዋጅ ጋር በተመለከተ የታሰሩ አሉ ሰንቀሌ ምናምን የተለያየ ቦታ ሶ ቲሸርቶች ነው ሰጥተዋቸው እሱን አልብሰው ነው እንትናቸው ፎቶግራፍ አለ እሱን የሚያሳይ ጣት ዜና ሶ ጥረት ማድረግ መረጃ አንድ ጊዜ ላታገኝ ትችላለህ ግን ጥረት አድርግ ምን አደረክ ኢሜል ጽፈህ ጠይቀሃል ስልክ ደውለህ ጠይቀሃል ቫይበር ላይ ምናምን ጻጽፈሃል ሞክራል መሞክራል ለበማለቴ ነው ሙከራን ካላሳየ ሪዝነብል የሆነ ኤፈርት ካላደረክ ዘን ችግር ውስጥ ትገባለህ ማለት ነው ከምንም በላይ ግን ጠበቃ ማማከር ያስፈልጋል ነው ኦኬ ጠበቆችን ሄዶ በተለይ ኦንቴሪዮ በጣም እድለኞች ነን እንደነገርኩ እንደልጅ ገንዘብ ከሌለን መንግስት ላይ የሚከፍለው ሊጋል ነው የሚከፍለው ለጠበቆች ምንም ያሳክ ነገር የለም ስልክ አንስተን መጠየቅ እዚህ እንግዲህ እኛ ethiofidel.com የተለያዩ ጥያቄዎች በህግ በዚህ በኢሚግሬሽን ዙሪያ ይደርሱናልና በተለይ በአብዛኛው ሰው የሚጠይቀን ነገር አለ እናቶችን አያቶችን ወላጆችን ስፖንሰር የማድረግ ከዛ ውጪ ደግሞ ሱፐር ቪዛ የሚባል ፕሮግራም አለ እነሱን ቪዛ የሚያገኙበትና እዛ ላይ እንደው የምትሰጠው ቲፕ አለ ወይ የምትሰጣቸው ጥቆማዎች አሉ ወይ ሱፐር ቪዛ እንግዲህ ቤዚካሊ ሰዎች ለ10 አመት ቪዛ ያገኙና እንደፈለጉ ይገባሉ ይወጣሉ በ10 አመት ውስጥ በኢትዮጵያ ኬዝ 5 አመት ብቻ ነው ፓስፖርት ቫሊድ የሚሆነው ስለዚህ ለ5 አመት ማለት ነው ደም ከዛ በኋላ ማክሲመም እስከ 2 አመት መቆየት ይችላሉ ገብተው አብዛኛው መረጃ ቋንቋ እንግሊዝኛ ቋንቋ ማንበብ የሚችል ሰው ካለ ያው ኦንላይን አለ ቅድም በጠቀስኩል ዌብሳይት ላይም just googleም ቢያደርጉት ያገኙታል ሱፐር ቪዛ ይሄ አሁንም ኮንሰርቫቲቭዎቹ ሲመጡ ብዙ ጊዜ ወላጆች በፊት ወላጆች እናትና አባትና አያትን ስፖንሰር ማድረግ ትችላለ ግን ብዙ ጊዜ ወላጆች አያቶች እድሜያቸውም ስለሚገፋ የጤናም ችግር ምናምን ስላለ ሲመጡ በተለይ የሄልዝ ኬር ሲስተሙና የዚህ የሶሻል አሲስታንስ ሲስተሙ ላይ በርደን ሸክብናሉ ማለት ነው ስለዚህ ኮንሰርቫቲቭዎቹ ደግሞ ገንዘብ ላይ ነው ሁሉ ጊዜ ኢኮኖሚው ላይ ነው ሁሉ የትኩረታቸው ሶሱን በርደን ለመቀነስ ምን የሚል ነገር አመጡ ኦኖኖ ሱፐር ቪዛ ይሰጣቸዋል ወላጆቻቸው ለ10 አመት ቪዛ ይሰጣቸዋል በ10 አመት ውስጥ በአንድ ጊዜ መጥተው እስከ 2 አመት ድረስ ማክሲመም መቆየት ይችላሉ ስራ መስራት አይችሉም ሄልዝ ኬር ካቨሬጅ የላቸውም ግን just እንደፈለጉት ማልቲፕል ኤንትሪ መግባት መውጣት ይችላሉ ማለት ነው የሚል ነው ሶ እሱ ብዙ ጊዜ ኢንካም ወሳኝነት አለው ስፖንሰር የሚያደርገው የሚጋብዘው ሰው ኢንካሙ በጣም ወሳኝ ነው ኢንሹራንስ መግዛት አለብህ ማለት ነው እና ትንሽ እኛ ብዙም አይ ዶንት አድቫይስ ማለት በተለይ መተው አንድ ወር ሁለት ወር ቆይተው ልጆቻቸው እንዳልከው አርሰው ተጫውተው በተለይ ሳመር ላይ ሙቀት ሲሆን ማለት ነው ለሚሄዱ ሰዎች ቆንጆ ነው በጣም ቆንጆ ነው ግን እዚህ በቋሚነት ለመኖር ለሚፈልጉ ሰዎች በተለይ እዛ ልጆች የሌሏቸው ቤተሰቦቻቸው ሁሉ እዚህ ሆኑ እዚህ መጥተው የሚፈልጉ ሰዎች ግን እሱኛው ቆንጆ አይደለም ስለዚህ ጥሩ ነው የሚለው ነው የስፖንሰርሺፑ ነው በአመት አይ ቲንክ በዚህ አመትም 10000 መሰለኝ ባለ በ2017 10000 ሰው ነው ይሄ በአዲሱ ሲስተም መሰረት በአመቱ የመጀመሪያ ወር ላይ ለምሳሌ እዚህ አመት 2017 ከጃንዋሪ 2 ላይ መሰለኛል እስከ ፌብሩዋሪ 3 ድረስ ፎርም ይሞላል አንተም ከፈለክ እኔም እናቴን ማመፈልጋቸው ሰዎች ፎርም ሞላሉኝ እጣ በጣን የተደረገው ሶ ወደ 10000 ፋሚሊ ወጥቶላቸዋል ማለት ነው በሚቀጥለው አመትም እንደሱ የሚሆን ይመስለኛል ሶ እኔ እሱኛውን ነው አድቫይዝ ማድረጋው ከተቻለ ማለት ነው ግን እጣ ስለሆነ እና ቁጥሩ ሊሚትድ ስለሆነ ምንም ማድረግ አይቻለም ከዛ ውጪ ግን በሱፐር ቪዛ ከመጡ ግን በተቻለ መጠን ኢንሹራንስ ካቨሬጅ በደም መዘጋጀት መጠንቀቅ ያስፈልጋል ምክንያቱም እዚህ ከመጡ በኋላ ቢሉ በጣም ትልቅ ነው አይቻለም እሱ ውድ ነው እንደ አይ ቲንክ በዚህ ላይ ብዙም ሰጠው አድቫይዝ ያለው ግልጽ ነው ስትሬት ፎርዋርድ ነው ዋናው ጥሩ ኢንፎርሜሽን ነው ወላጆችን ስፖንሰር ማድረግ እንደሚቻል እሱ የተቻለ ምርጫ ነው መረጃ ያገኘ ነው በጣም ነው እናመሰግነው ተክሌ ሌላ እንደው በመጨረሻ ለኛ ኮሚኒቲ በአጠቃላይ በዚህ በህግ ዙሪያ በጣም ቴንክ ዩ ጆሊ ምናልባት ወደፊትም በተከታታይ በወቅታዊ ጉዳዮች ላይ እንደዚህ የተገናኘ ምናልባት አጫጭር ቪዲዮዎችን መስራት እንችላለን እኔ አደራ የምለው ሰው መብቱን ማወቅ አለበት ብዙ ሰው መብቱን ባለማወቁ ባለመጠየቁ በልማድና በስማ በለው ብቻ በመጓዝ ብዙ ስህተቶች ይሰራሉ አንዳንድ ጊዜ አስቀድሞ አሁን ብዙ ጊዜ እኔ ተቸገርኩትኝ ብዙ ኬዞች ይመጡኔ ጋር
I don't guarantee ማለት እኔም ውጤት አስገኛለሁ 100% አሸንፋለሁ ብዬ ማለት ዋስትና አይሰጥም ሎየር ግን ቢያንስ አንድ ነገር ምንድነው እኔም በተለያየ ኢትዮጵያን ሎየሮች ጋራንቲ ማድረግ ምን ይችላል አንደኛ ጥሩ ሰርቪስ እና ሁለተኛ አንድ ሰው እስከ መጨረሻው ድረስ ቢሄድ የሚያኮራው የሚኮራበት አንገቱን ቀና አድርጎ ይዞት የሚሄደው ስራ ነው የምንሰራው አንዳንድ ጊዜ በማይሆን መንገድ ሰዎች ወይ ገንዘብ ሴቭ ለማድረግ አሁን አንዳንድ ጊዜ ለምሳሌ ብዙ ጊዜ ይሄን የማየው የስፓውሳል ስፖንሰርሺፕ ላይ ነው ባልና ሚስት ማምጣት ላይ just 2000 3000 ዶላር አርከፍልም ብለው ሰዎች ጠበቃ ለማከፈል ብለው በራሳቸው ወይ በአሎነ መንገድ ይሰሩትና ሪጀክት ይባልባቸዋል ይበላሽባቸዋል ይመላለስባቸዋል so ጋብቻ አግብተ 2 አመት 3 አመት ከሚስት ጋር እንደገና ከዚህ ወደዛ እየተንከራተትክ እንደገና ይግባኝ ስትል ደሞ ለይግባኙ ሌላ 3000 4000 ዶላር ታወጣለህ ገንዘቡ ብቻ ሳይሆን ይግባኝ ለመደመጥ አመት 2 አመት ይፈጃል ጣም የብዙ ሰዎች ላይፍ ይመሰቃቀላል ትዳራቸው ምን ላይ ሰራ ላይ ቀጥል ይችላል እንደ አይነት ነገር እንዳይከሰት አይ ቲንክ በቀላሉ አስቀድሙ ጠበቃ በማማከር ነሰርሊ ፉሊ ሪቴን ማድረግ አይጠበቀ ማንን ጠበቃ ለምሳሌ በሙሉ ያንን ጠበቃ ሪቴል ለማድረግ ለማያዝ 3000 ዶላር የሚያስከፍል ከሆነ ኦኬ በሙሉ ሪቴል አድርገህ አልችልም ግን የተወሰነው ስራ አንተ የዶክመንቱን ስራ ዶክመንቴሽኑን አንተ ስራለኝ በግማሽ ዋጋ ሪቪው እኔ ለስራውና ወይ አንተ ሪቪው አድርግልኝ ብለ በግማሽ ዋጋ አላረም ተነጋግረ እንደሱ በማከም ጊዜንም ገንዘብንም ላይፍንም ሴቭ ማድረግ ይቻላል ሰው አንዱ ትልቁም ነግራቸው ነገር ይሄ ነው ሁለተኛ ብዙዎቹ የሎየሮች ኮንሰልቴሽን ፊ ፍሪ ነው ማለት በተለይ አሁን እኛ ጋር just ፍሪ ነው 15 20 minutes half an hour ደውለ ጥያቄ ያለ በዚህ በዚህ ጉዳይ ላይ ኢንፎርሜሽን ፈልጌ ነበር እንዴት ነው ምናምን ነገር ኦ ወይኔ ካለኝ ሰጣለሁ ኢንፎርሜሽኑን ካለበለዚያ ደግሞ የምታገኘበትን ቦታ ነግራለሁ ኦኬ እዚህ ቦታ ሄድና አንብብ እዚህ ቦታ ብሮሹር አለልህ እዚህ ቦታ ደግሞ የሆነ PDF ፋይል አለ ኦንላይን ገብተህ ማየት ትችላለህ ኦር ኢሜል አድርግልሃለሁ ይለዋለሁ እንደሱ ነገሮች አሉ በሱ መልኩ መረዳዳት መጠቃቀም እንቻለን ማለት ነው ከምንም በላይ ጠበቆች ጋር ደውሎ ስልክ ደውሎ መረጃ መጠየቅን የመሰለ ነገር የለም ከብዙ ነገር ያድናል ማለት ነው ትልቁ አድቫይዝ መስጠው ነገር ይሄ ነው ከዛ በተረፈ ካናዳ በጣም ብዙ ኦፖርቹኒቲ ያለባት አገር ነች በጣም ፍሬንድሊ ናቸው ዌልካሚንግ ናቸው ለኛ ብቻ አይደለም ለብዙ ባለፈው አመት ወደ 30000 አካባቢ ሲሪያንስ ናቸው የገቡት አይደለም እዚህ ሀገር አይ ተቀበሉት ማለት ነው ሶ በጣም ጥሩ ህዝቦች ናቸው እንደ ወደ ካናዳ መምጣት የምትችሉ ሰዎች ኑና ምለው ጆኒ እንግዲህ አንተ ደግሞ በተለይ ተመልሰን ወደ አንተ እንምጣና በማህበረሰብ ውስጥ በጣም ብዙ እንቅስቃሴዎችን ታደርጋለህ ነበር የተለያዩ አክቲቪቲዎች ሲደረጉ ስፖንሰር ታደርጋለህ ብዙ ሰዎችም በጣም ሰፖርት እንዳደረጋቸው ይናገራሉ አሁን ደግሞ ከዛም አልፈ ደግሞ የፊልም ስራ ላይ ነው ያለው እቺ ኢንፎርሜሽን መቼ ይወጣል ፊልሙ አይ ቲንክ ሰመር ላይ ምናልባት ይወጣል ብዬ ገምታለሁ ቀረጻውን ጨርሰናል ጠብቃ አይደለም የሚገርም ታክሲ ነጂ ሆኜ ነው እሱ ላይ መሰለው ታክሲ ድራይቨር ነኝ ሉኪንግ ፎር ዩሱፍ የሚል ፊልም ነው የኢሚግራንት ፋሚሊ ነው ሶ አባት ሆኜ ነው መሰራው እኔ ሊድ አክተር ነኝ ሶ ልጅ አለኝ 18 19 አመት የሞላው ልጅ ቲኔጀር ነው እዚህ ሀገር ልጆች ቲኔጀር ሲሆኑ በጣም አስቸጋሪ ነው ብዙ ነገር ውስጥ ይገባሉ ድራግ ውስጥ በሃይማኖት ምናም ሲሆን ደግሞ አንዳንድ ጽንፈኝነት ውስጥ ሊሆን ይችላል ሶ ልጄ ጠፍቶ እሱን ፍለጋ ስራወጥና ከልጄ ጋር ያለኝን ኮንቨርሴሽን የሚያሳይ ነው ሚስ ኮሚኒኬሽን ሚስ አንደርስታንዲንግ በኔና በሱ መካከል የኔን የተወሰነ ባክግራውንድ ወደ ኋላ የወጣውበት ሁኔታ ከሀገር ቤት የሚያሳይ በጣም ኢንተረስቲንግ የሆነ ፊልም ነው ዳይሬክተሩ የረጅም ጊዜ ልምድ ያለው ከ20 አመት በላይ የሰራ ዳይሬክተር ነው እና ቀረጻውን ትላንትና ጨርሰናል እንግዲህ ኤዲቲንግ ይጀምራል ማለት ነው አይ ሆፕ እንግዲህ ሰመር በሚቀጥለው ሰመር ላይ እናየዋለን ብዬ ገምታለሁ የዛን ጊዜ እንግዲህ እንትን ኦስካር ነው ከኢትዮፊደል ወደ ኦስካር እንትን አውቶግራፍ ምናምን ነገር መፈረም ጀምራለሁ ማለት ነው ጆኒ ሰርቪስ ማግኘት ለሚፈልጉ በአድራሻህን እና እንደው ስልክ ቁጥር በዛጋታም አድራሻህን ይፈጥራሉ ቶሮንቶ ነው ያለሁትኝ እዚህ ቶሮንቶ ለሚኖር ሰዎች 526 ሪችመንድ ስትሪት ኢስት ላይ ነው ሪችመንድ እና ፓርላመንት ላይ ዳውንታውን ማለት ነው 647-721-0932 ነው የግል የእጅ ስልክ ቁጥሬ የኦፊሴን ቁጥርም አላቀውም ግን ዌብሳይቴ አለ ተክሌ.info www.takle
immigrate.info ላይ ቢሄዱ ሙሉ ኢንፎርሜሽንን ስለ ኔም ስለ ሰርቪሴም ስለ አድራሻዬ ማግኘት ይችላሉ። እኔ ብቻ አይደለሁኝም ዳንኤል ጥላሁንም ጓደኛዬ ያለ እንደዚሁ ተበቃ ሆኗል። የኔም ቲም ያደገ ነው። አሁን አዳዲስ እጩ ጠበቆች በኔ ስር እየሰሩ ነው። ልዩ ሰው ኪዳኔ መውደድ መንገሻ አብሮኝ እየሰሩ ነው ማለት ነው። ያደግን ነው። በተለይ ቅድም እንዳልከው በቀላሉ ለናየው እንቻለን እንጂ ለኢትዮጵያውያን ደምበኞች በተለይ ለኤርትራውያንና ለኢትዮጵያውያን በራሳቸው ቋንቋ የሚያናግራቸው የሚያስተናግዳቸው ሰርቪስ ማግኘት በጣም ትልቅ ነገር ነው። እኔ በጣም ደስ ይለኛል። ከቤተክርስቲያን የሚያለክሱ በቃ መፍትያት የጨለመባቸው መተው ሐሳብ ሰጣቸው ይሄን አድርጉ በዚህ ጋውቱ ይሄኛው አስኬድን ብለ ሰጣቸው የሚደሰቱን ደስታ አስተመለከት እጅግ በጣም ያረካል። ከዛው እጪ ከኢትዮጵያ ስደተኛ ሆነው መተው ነው ሰማይ ተደፍቶባቸው ጨልሞባቸው ከልጆቻቸው ተለያይተው ከቤተሰቦቻቸው ተለያይተው ሰዎች ሲመጡ አረጋግተ አይዟችሁ ይሄ ነው በዚህ በኩል ተስፋ ሰጣቸው መስራት እጅግ በጣም ደስ የሚል ስራ ነው። ለዛ ነው ቀዳሚው ሙሁድም እንደምታዩ ረፍት የለም እንሰራለን ማታ ማለት ነው ፋታ የለም እና ወል ለካናዳ በጣም ቴንክ ዩ ማለት ፈልጋለሁ ጆኒ ካናዳ ነች ለዚህ ሁሉ ረዳችን አመሰግናለሁ እሺ ቴንክ ዩ በጣም ዘርስተለ